ሰላም ለእናንተ ይሁን የእግዚአብሔር ቅዱሳን ዛሬ ቀኑ እንደ አውሮፓውያን አቆጣጠር ኦገስት 15 2020 ነው። የ84ኛውን አገልግሎት መልክቱን ይሽላችሁ የመጣሁት እህታችሁ ዘነበች ታየነኝ ከሚኒሶታ። የዛሬው ርዕሳችን የበረከት ወንዝ የሚል ይሆናል። መግቢያ ጥቅሱ የተወሰደው ከመዝሙር 36 7 እና 8 ላይ ነው። እንጸልይ። እጅግ በጣም አድርገ የምትወደን አባታችንና አምላካችን ሆይ ይህንን ጊዜ እንደገና ስለሰጠህን እጅግ አድርገን እናመሰግናለን። በመካከላችን ተገኝተህ አስተምረን እኔን ባሪያህንም ቅዱስ በሆነው የሳትፈም ከንፈሮቼን ንካ። እኔ ዝም ልበል፣ አንተ ብቻ ተናገር አባት ሆይ። አዋቂና አስተማሪ የሆንከው አንተ በመካከላችን ተገኝተህ አስተምረን የሚሰሙትን ሁሉ ባርካቸው። መንፈስ ቅዱስ ሆይ አንተ ለልባቸው ተናገር፣ በመካከላችን ተገኝ። ጸሎታችንን ስለሰማህ እናመሰግናለን። በክርስቶስ ኢየሱስ ስም አሜን። ጥቅሱ የተወሰደው እንግዲህ ከመዝሙር 36 7 እና 8 ነው ብዬ ነበር። ጥቅሱን ራሱ እንዳለ አነባዋለሁ። አምላክ ሆይ ምሕረትህ እንዴት ክቡር ነው! የሰዎች ልጆች ሁሉ በክንፎች ጥላ ስር መጠጊያ ያገኛሉ። ከቤት እንስሳይ ይመገባሉ፣ ከበረከትህም ወንዝ ይጠጣሉ ይላል። በክንፎቹ ጥላ ስር መጠጊያ ያገኛሉ፣ በዛ ምክንያት ደግሞ ከበረከትህ ወንዝ ይጠጣሉ ይለናል። ምሕረቱን እጅግ አድርጎ ያበዛልን ይህ የፍቅር አባት ዓለም ሳይፈጠር በታረደው በግ ሊዋጀን እንደመጣና ዛሬም እየታገሰ እየጠራን እንዳለ ለሁላችንም ግልጽ ነው። በሁላችንም ህይወት ውስጥ እያደረገ ነው ያለው። በዚህ ክንፍ ጥላ ስር ለመጠለል የፈቀድን ሁላችንም ሊታደገን ዝግጁ ነው። ታዲያ ዛሬ እኛ መሸሸጊያ ያስፈልገን ይሆን? እያንዳንዳችን ለራሳችን፣ ለልጆቻችን ወይም ለሌሎች ብለን ወደ እርሱ ስንመጣ መሸሸጊያ ይሆነናል። ይህንን አንድ የተጠቀመች ሴት መጨረሻ እንዴት አድርገው በረከት እንደሆነላት ዛሬ ልናይ ፈልጌያለሁ። በሩት መጽሐፍ ላይ ስላሉ ቤተሰቦች እንመለከታለን። ታሪኩን ሁላችንም እናውቀዋለን። ለብዙ ጊዜ ከህፃነታችን ጀምሮ ስንሰማ ይኖር ነው። ሩት የምትባለው ከአማቷ ከኑአሚ ጋር አገሯና ህዝቧን ጥላ ከሞአብ ወጥታ ወደ ይሁዳ መጣች። በዛም ቃርሚያ እየቃረመች ይህችን በሀዘን የተመታችውን ሴት እየተንከባከበች ይህን እያደረገች ሳለ እግዚአብሔር ሩትን ሊቤዣት ወደሚችለው ወደ ቦኤዝ እርሻ መራት፣ እንድትቃርም ማለት ነው። በዚያም ስትቃርም ቦኤዝ አይቷት እንዲህ አላት። በሩት 2 11 እና 12 ላይ ይገኛል። ባልሽ ከሞተ ጀምሮ ለአማትሽ ያደረግሽላትን ሁሉ አባትናትሽን እንዲሁም የተወለድሽበትን አገር ትተሽ ቀድሞ ከማታቂ ህዝብ ጋር ለመኖር እንዴት እንደመጣሽ ነግረውኛል። ስላደረግሽ ሁሉ እግዚአብሔር ዋጋሽን ይክፈልሽ። በክንፉ ጥላ ስር ለመጠለል የመጣሽ የእስራኤል አምላክ እግዚአብሔር ብድራትሽን አትረፍርፎ ይመልስልሽ። ይህ ሰው በሰራችው ስራ በጣም ደስ ብሎት እግዚአብሔር ዋጋሽን ይክፈልሽ ነው ያላት። ያደረግሽው ትክክል ነው፣ ጥሩ አድርገሻል በማለት ከዚያ በላይ ግን ወደዚያ ወደ እውነተኛ አምላክ የመጣችው ሩት በክንፉ ጥላ ስር ለመጠለል ስለሆነ እግዚአብሔር ብድራቱን አትረፍርፎ እንዲሰጣት መረቃት።
በርግጥም ወደዚህ መጠለያ አምላክ ክንፎች ስርን የመጣችው ታዲያ ያምርቃትም ሆነላት። እርሱ ራሱ ቦኤዝ አገባት። ከዚያ በላይ የክርስቶስ ትውልድ አረግ በዚያ ውስጥ ለመገኘት በቃች። ወገኖቼ እኛስ በዚያ ክንፍ ጥላ ስር ልንጠጋ መተናል። ክርስቶስ ግን እስራኤልን ምናልባት ዛሬ እኛንም እናንተ ግን እምቢ አላችሁ ነው የሚለው በማቴዎስ 23 27 ላይ። ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለኩ እናንተ ግን ፈቃደኛ አልሆናችሁም አለ። ቅርታ እኛስ በእውነት ፈቃደኞች ሆነን ተገኝተናል? ይህን በየግላችን ለራሳችን የምንመልሰው መልስ ነው። የፍቅር አባት የሆነው አምላካችን ሲፈጥረን ጀምሮ ነው ነገሮችን በቅደም ተከተል ያደረገልን። በዘፍጥረት መጽሐፍ እግዚአብሔር ዓለምን ውብ አድርጎ ፈጠረና ይላል የሰዎች ልጆች ያስፈልጋቸዋል ያለውን አስደናቂ በሆኑ ነገሮች ዓለምን ሞልቷት የምንበላውን የምንጠጣውን እንስሳቱና በአይን እያየን የምንደሰትበትን አበቦች ሁሉ ፈጥሮ ሰውን በዚያ ባዘጋጀው በኤደን የአትክልት ስፍራ አኖረው። ያንን የአትክልት ስፍራ የሚያጠጣ ወንዝም ከኤደን እንዲፈስ በማድረግ የተሟላ ኑሮን በመስጠት ሕይወት አስጀመረ። እንግዲህ ያለ እዛ የሕይወት ውሃ ሕይወት የለም። ያ የሕይወት ውሃ ግን ከኤደን ወደዛ ወደ አትክልቱ ስፍራ ይፈስ ነበር። ያ ሕይወት እንዲኖር አደረገው። ይህ እግዚአብሔር ነው ዛሬ እኔና እናንተን ልምራችሁ ወደ እኔ ነው የሚለው ያንን የሕይወት ውሃ ልስጣችሁ የሚለን ይህ ጌታ ነው። ወደ እርሱ የምንመጣውን በኢሳይያስ 49:10 የተባለውን በረከት እንደምናገኝ የሚናገረን ይህንና ያንን ታገኝ አትራቡም ይላል። አይራቡም አይጠሙም ያ በረከት ያላቸው። የምድረ በዳ ትኩሳት ወይም የፀሐይ ቃጥሎ አይጎዳቸውም፣ የሚራራላቸውም ይመራቸዋል። ከዛም በላይ በውሃ ምንጭ ዳርም ያሰማራቸዋል ይላል። እንግዲህ በውሃ ምንጭ ዳር መሆን ነው ልምላሜ፣ በኋላ ላይ እንመለከታለን። ዛሬ ስንቶች ያንን የህይወት ውሃ ባለማየት ታውረው በውሃ ጥም ይቃጠላሉ። አይናችንን እንዲከፍትልን ልንጸልይ ይገባናል። አይናችን ሲከፈት ያን የውሃ ምንጭ እናያለን። ለእኛም ለልጆቻችንም በቂ የሆነ ተዘጋጅቶልናል እና ያንን የምንፈልግ ሰዎች እንሆን። ስለ እኛ አይን መከፈት ሳስብ የአጋር ከህፃን ልጇ ጋራ ከእስማኤል ጋራ ከቤት የወጣችበትን ጊዜ ያስታውሰኛል። በዘፍጥረት 21:14-19 ያለውን ስንመለከት እስቲ አብረን እናንብበው። እንዲያውም በማግስቱ አብርሃም ማልዶ ተነሳ፣ ጥቂት ምግብ ወስዶ ውሃ በኮዳ አድርጎ ለአጋር ሰጣት፣ በትከሻዋም አሸክሟት ከነ ልጇ አሰናበታት። እርሷም ሄደች፣ በቤርሳቤህም ምድረ በዳ ትንከራተት ጀመር። በኮዳ የነበረው ውሃ ባለቀ ጊዜ ልጁን ከአንድ ቁጥቋጦ ስር አስቀመጠችው። ከዚያም ልጁ ሲሞት አይኔ አይም ብላ የቀስት ውርወራ ያህል ርቃ አረፍ አለች። እየተንሰቀሰቀችም ታለቀስ ጀመር። ወይ ርቃ መራቀች፣ ግን ከፍቅሯ የተነሳ እዚህ እንዳቀፍኩት ከሚሞት ብላ ነበር ልጇን ቁጭ አድርጋ ወደዛ ዞር ያለችው። ምንም ልታደርግ የምትችለው ነገር ባለመኖሩ ማልቀስ ብቻ ሆነ። እግዚአብሔር ግን ይላል የልጁን ጩኸት ሰማ። የእግዚአብሔር መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት እግዚአብሔር ሰምቶታል። ስለዚህ አትፍሪ፣ ተነሺ፣ ልጁን አንሺው፣ ያዥው፣ ታላቅ ሕዝብ አደርገዋለሁ በማለት አጽናናት። የልጁን ለቅሶ የሚሰማ አምላክ ነበር። ስለዚህ ደረሰላት። ያንን ሕፃን ከአይኗ ፊት ዞር እንዳደረገችው እናት፣ እኛስ አንዳንዴ ችግራችንን መፍትሄ አተንበት በሩቅ ሆነን እያለቀስን
ጌታን እየጠራ ነው ከሆነ በእውነት ሰማይን ከፍቶ ይመጣል። አይዟችሁ አትፍሩም ይለናል። ከዚያም አይኖቿን ከፈተላት ይላል የአጋርን። የውሃ ጉድጓድም አየች፣ ሄዳም ኮዳዋን ውሃ ሞልታ ልጇን አጠጣች፣ እርሷም ጠጣች። የውሃ ጉድጓዱ እዛው አቅራቢያው ነበር ከመጀመሪያውኑ፣ የሚያዩ አይኖች ግን አልነበራትም። አይዟችሁ ወገኖቼ፣ እኛንም ጩኸታችንን ይሰማል። አትፍሪ ተነሺ ልጅሽንም አንሺ እንዳለው እኛንም ይለናል። በእውነት አይናችንን ይከፍትና ይህንን የውሃ ምንጭ እንድናይ ውሃችንም ኮዳችንን እኛም እንድንሞላ ያደርገናል። ልጆቻችንም ለተፈጠሩበት ዓላማ እግዚአብሔር ለዚህ ነው የምትሆኑ ብሎ ለፈጠራቸው ዓላማና ስራ ብቁና ሙሉ ያደርጋቸዋል። ብቻ በውሃው ምንጭ አጠገብ ሆነን አንጠማ። ያ የበረከት ምንጭ አይለፍብን። ስለዚህ የህይወት ምንጭ ውሃ በሕዝቅኤልም ተጠቅሷል። በሕዝቅኤል የተጠቀሰው ግን ከቤተ መቅደሱ ተነስቶ ስለሚፈሰው ወንዝ ለነቢዩ የተነገረውን ነው። ይህ ውሃ ህይወት ሰጪም ነው ይለዋል። ከኤደን በሚፈሰው ውሃ እነዚያን አታክልቶች እንደሚያስውበውና ህይወትን እንደሚሰጥ፣ ይህም ከቤተ መቅደሱ የሚፈሰው ወንዝ ህይወት ሲሰጥ እናያለን። በሕዝቅኤል 47 ከቁጥር 1 ጀምሮ ስንመለከት ሕዝቅኤልን ያ ሰው እየመራው ከትንሽ ወደ ትልቅ ጅረት ውሃ አድርሶት በቁጥር 8 ላይ ይህ ውሃ ወደ ምስራቅ ምድር ይፈሳል፣ ወደ ባህሩ ወደ ገባበት ወደ አረባ ይወርዳል፣ ወደ ባህሩም ሲፈስ በዚያ የነበረው ውሃ ንጹህ ይሆናል። ወንዙ በሚፈስበት ስፍራ ሁሉ ብዙ ሕያዋን ፍጡራን ይኖራሉ። ያ ውሃ በሚፈስበት ይህ ውሃ በዚያ ስለሚፈስ ጨዋማ የነበረው ውሃ ንጹህ ስለሚያደርገው አሳ በብዛት ይኖራል። ስለዚህም ወንዙ በሚፈስበት ስፍራ ሁሉ ማንኛውም ነገር በሕይወት ይኖራል ይላል። ይህ ውሃ የሚፈሰው ጨው ወደ ሞላበት ሕይወት ወደ ሌለበት ባህር ነው። ይህ ከቤተ መቅደስ ሞልቶ የመጣው ውሃ ሕይወት የሌለበትን ባህር የሙት ባህርን ንጹህ እንዲሆንና ሕይወት እንዲሰጥ ያደርገዋል። ያ ወንዝ በሚፈስበት አካባቢን ሕዝቅኤል ሲገልጽ ቁጥር 12 ላይ እንዲህ ይላል፣ በወንዙ ዳርና ዳር ፍሬ የሚያፈሩ የዛፍ አይነቶች ሁሉ ይበቅላሉ፣ ቅጠላቸውም አይደርቅም፣ ፍሬ አልባም አይሆኑም። ከመቅደሱ የወጣ ውሃ ስለሚፈስላቸው በየወሩ ያፈራሉ፣ ፍሬያቸው ለምግብ ቅጠላቸውም ለፈውስ ይሆናል ይላል። ከዚህ የህይወት ወንዝ ነው እኛም ትጠጣላችሁ የተባልነው። በእርሱ ጥላ ስር በመገኘት የምንቀበለውና አፍርተን የምንሰጠው የበረከት ልምላሜ እንግዲህ ይህንን ይመስላል። ይህንን እምቢ ማለት ግን የህይወት ምንጭ የሆነውን እግዚአብሔርን መተው ነው ማለት ነው። ይህንን ኤርሚያስ ሲነግረን የአይሁድ ህዝብ ይህንን እምቢ ማለቱ ብቻ ሳይሆን ጸያፋ የሆነ ነገርም አደረገ በማለት በኤርሚያስ 2:13 ላይ እንዲህ ይላል፣ ህዝቤ ሁለት ኃጢአት ፈጽመዋል፣ ሕያው የሆነ ምንጭ የሆንሁትን እኔን ትተዋል። ይህ እንግዲህ የመጀመሪያ ኃጢአት ነው ማለት ነው። ከዚያም ውሃ መያዝ የማይችሉትን ቀዳዳ የውሃ ማጠራቀሚያ ጉድጓዶችን ለራሳቸው ቆፍረዋል በማለት ይናገራል። ይህ እኮ ታዲያ በዘመናችን እየሆነ ያለው ነው። ከዚህ ከኛ ካለንበት ዘመን ምን ይለያል? ስለዚህ ለእኛ የሚለው ይህንን የበረከት ምንጭ ችላ አትበሉ ነው። በእርሱ ህይወት ታገኛላችሁ። ጥማታችሁ ረክቶ ለሌሎችም የሚሆነውን ኑ ያለ ገንዘብ ግዙ ይለናል። ስለዚህ ወገኖቼ እኛ በእውነት ይህንን የበረከት ምንጭ ልንቀበልና ለሌሎችም ልናስተላልፍ ዝግጁ ነን? ፈቃዳችንስ አለ? ይህንን ጥማታችን ሊያረካ የሚችለው ምንጭ በአዲስ ኪዳንም ኢየሱስ ሁሉንም ሲጋብዝበት እንመለከታለን። ኢየሱስ በይሁዳ አካባቢ ሲያስተምርና ሲመሰክር ነበር። ፈሪሳውያንና ሰዱቃውያን ግን ኢየሱስ ከዮሐንስ መጥምቁ የበለጠ
ደቀ መዛሙርት እያፈራ ሲያዩ አልተደሰቱም። ስለዚህ ኢየሱስም ወደ ገሊላ ለመሄድ ተነሳ። መንገዱን ግን በሰማሪያ በኩል አደረገው። በዛ በሰማሪያም የሚድኑ ሰዎች እንዳሉ ስላወቀ በዚያ አስተምሮ ማለፍ ነበረበት። ደክሞት ስለነበር ደቀ መዛሙርቱም ምግብ ገዝተው እስኪመጡ የያዕቆብ ውሃ ጉድጓድ በተባለው ስፍራ አረፍ አለ። ውሃ ለመቅዳት አንዲት ሴት ወደዚያ ጉድጓድ በፀሐይ እንደመጣች በዮሐንስ 4 ላይ ታሪኩን እናገኛለን። ውሃዋን ሞልታ ለመሄድ ስትነሳ እባክሽ የሚጠጣ ውሃ ስጭኝ አላት። በዚህ ጠራራ ፀሐይ ባለበት በረሃ በዛ አካባቢ ማለት ነው፣ ውሃ የእግዚአብሔር ስጦታ ስለሚባል ለተጠማ መንገደኛ ሁሉ መስጠት እንዲያውም የተቀደሰ ስራ ነው ብለው ያምኑበታል። ነገር ግን በዚህ ሁኔታ ግን በአይሁድና በሳምራውያን መካከል የነበረ ጥላቻ ስለነበር በተለይም አይሁዶች ሳምራውያንን እርኩሳን ናቸው ብለው ስለሚያምኑ ሳምራዊ በነካው መጠቀም በስርዓታቸው የተከለከለ ስለሆነ አንተ አይሁዳዊ ስትሆን እኔን ሳምራዊቷን እንዴት ውሃ ስጭኝ ትላለህ በማለት ጠየቀችው። እንግዲህ ማለት እነሱ የሚሉትን አምናበታለች፣ እኔ ሳምራዊ ስለሆንኩ እኔ ሰጥቼው እንዴት እሱ ይቀበላል በማለት ነበር የጠየቀችው። ማን እንደሆነ አላወቀችም። ኢየሱስም የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ኖሮ አንቺው በጠየቅሽው እርሱም የህይወት ውሃ በሰጠሽ ነበር አላት። እሷም ቀጠል አድርጋ መግጫ የለህም፣ ጉድጓዱም ጥልቅ ነው፣ የህይወት ውሃስ ከየት አምጥተህ ትሰጠኛለህ? ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። እሷ የምትለው ፊት ለፊታቸው ስለነበረው ጉድጓድ ነበር። ያዕቆብ ለእነርሱ ከሰጣቸው የውሃ ጉድጓድ ሌላ ተወዳዳሪ እንዳልነበረ የገባትን እየነገረችው ነበር። ያዕቆብን ጉድጓድ ለእስራኤላውያን ብቻ እንደተሰጠ የገባት ይህች ሴት ክርስቶስ እያለ ያለው ግን ለሁሉም የሆነውን የህይወት ምንጭ ውሃ አላወቀችውም ነበር። ይህ የህይወቷ ተስፋ የነበረው ክርስቶስ ግን አጠገቧ ቆሞ አላወቀችም። ዛሬም ብዙዎች በህይወት ምንጭ አጠገብ ሆነው የህይወት ምንጭን ከሩቅ የሚፈልጉና የሚጠሙ ብዙ ናቸው። አጋርም አሁን ባየነው አጋርም በምንጩ አጠገብ ሆና በጥማት ልጇና እርሷ ለመሞት ተዘጋጅተው ነበር። ኢየሱስ ለዚች ሴት ሲመልስላት ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ህይወት ውሃ ምንጭ ይሆናል አላት። የዚህ ምንጭ መነሻው ክርስቶስ ነው። እርሱ በውስጣችን ሲሆን የበረከት ምንጭ በህይወታችን ያለማቋረጥ ይፍለቀለቃል። ያንን ምንጭ ነው እያስረዳት የነበረው። በዚህ ጊዜ ያንን ምንጭ ሁለተኛ እየተመላለሰች እንዳትመጣ ልትቀበል ተዘጋጀችና ጌታዬ እንዳልመጣና ውሃ ለመቅዳት እንዳልመላለስ እባክ ያንን ውሃ ስጠኝ አለችው። እኛስ እሷ ከደረሰችበት ደርሰን እኔም ያንን የህይወት ምንጭ እፈልጋለሁ እንል ይሆን? በመዝሙር 23:2 ላይ በለመለመ መስክ ያሳርፈኛል በረፍት ውሃ ዘንድ ይመራኛል በማለት ዳዊት የራሱን ልምምድ ይገልጻል። እሱም በዚያ በረሃ ውስጥ በነበረው በለመለመ መስክ እንዴት እንዳሳደረውና ወደ ውሃ እንደሚመራው ያንን ይገልጻል። ይህ ከፊት ለፊታችን የወጣው እረኛ የዚህ ፀሐይና በረሃ ወደ ጥላው በመውሰድ ሊያሳርፈን ከዚያም ንጹህና የሚያረካውን የህይወት ውሃ ሊሰጠን ተዘጋጅቷል። እናንተስ ለመቀበል ዝግጁ ናችሁ? ይሄ የተዘጋጀልን ውሃ የህይወት ውሃ ነው። በሞት ያለን ለሞት ሆነን ያለን ሰዎች ያንን በመጠጣት የምንለመልምና ለብዙዎች በረከት ልንሆን ወደዛ ተጠርተናል። ለዚያ ዝግጁ የሆነ ልብ ይፈልጋል። ያንን ከኔና ከእናንተ ዛሬ ይጠብቃል። የመጨረሻውን ጥቅስ ላለው በመጨረሻም ራእይ 22:1-2 ላይ
እንዲህ ይላል፣ ከዚህ በኋላ መልአኩ ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ መስታወት የጠራውን የሕይወት ውሃ ወንዝ አሳየኝ። ወንዙም በከተማዋ አውራ መንገድ መካከል ይፈስ ነበር። በወንዙ ግራና ቀኝ በየወሩ እያፈራ 12 ጊዜ ፍሬ የሚሰጥ የሕይወት ዛፍ ነበር። የዛፉም ቅጠሎች ሕዝቦች የሚፈወሱባቸው ነበሩ። ይህ የበረከት ምንጭ ነው። በመጨረሻ የተጠራንበት እንድንገኝበት የተጠራ ነው እና የተጋበዝ ነው። ወገኖቼ እኛ ስንገባ ያ የሕይወት ምንጭ የሆነ ውሃ እኛ ሲደርሰን ቅድም እንዳልኳችሁ በዙሪያ ያለውን በሙሉ እንዲለመልምና እንዲያፈራ ይሆናል። ለልጆቻችንም በረከት እንድንሆን፣ ለአካባቢያችንም በረከት እንድንሆን፣ በመጨረሻ በራእይ የተደነገገው በሕይወታችንና በኑሯችን እንዲፈጸም ዛሬ እኔና እናንተ በዛ በክንፉ ጥላ ስር እንገኝ። ያንን ውሃ ልንጠጣ እንዘጋጅ። በዚህ የበረከት ምንጭ ዙሪያ እንድንገኝ ጌታ ለሁላችንም ጸጋውን ያብዛልን። እንጸልይ። በዘላለማዊ ፍቅርህ የወደድከን አባታችንና አምላካችን ሆይ ስለሰጠህን ጊዜ፣ ስለነበረን የተቀደሰ ሰዓት እጅግ አድርገን እናከብረሃለን። እስከ ዛሬ ስለመራህን፣ ስላስተማርከን፣ አሁንም አብሬያችሁ ነኝ ስለምትለንና ልትመራን ስላለህ ጌታ ሆይ እናከብረሃለን። ይህንን ያየነውን የበረከት ምንጭ እንዳንረሳ፣ እምቢ እንዳንል፣ ቸል እንዳንል ጌታ ሆይ እንድናይም አይናችንን ክፈትልን። በዚህ በረከት ምክንያት ለሌሎች በረከት እንሆን ዘንድ እርዳን። የሰጠህንም ልጆቻችንን ባርክልን። ከዚህ የበረከት ምንጭ እነርሱም እንዳይጎድሉ በምሕረትና በፍቅርህ እርዳቸው። ዛሬም ባሉበት ቦታ ጥበቃህ፣ ምሕረትህ፣ ቸርነትህ ስላልተለያቸው እናከብረሃለን። አይናቸውን ከፍተህ እንድትመራቸው እንለምንሃለን። እኛም በመኖራችን እንድናከብርህና እንድናገለግልህ ጸጋ ይብዛልን። ስለሰማህን እናመሰግንሃለን። በክርስቶስ ኢየሱስ ያው ልጅ ስም አሜን። በመንገድ ሁሉ ፈተና ሲገጥም ኢየሱስ አሁን ያያል ይረዳሃል። ስታዘን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ